የናይል ወንዝ የትብብር ማዕቀፍ ስምምነት ወደ ተፈጻሚነት መግባቱ አባይን በፍትሃዊ ለመጠቀም የተደረገው የረጅም ጊዜ ትግል ለፍሬ በቃበት ነው አሉ ጠቅላይ ሚኒስትር አብይ። በመንግስት እየተከናወኑ ያሉ የተቋማት ግንባታ ስራዎች የኢትዮጵያን ትንሳኤውን የሚያደርጉ መሆናቸውን አዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። እስራኤል በሊባኖስ የሚገኙ የተባበሩት መንግስታት ድርጅት የሰላም አስከባሪዎች ላይ መተኮስ እንድታቆም አሜሪካ ጠየቀች የሚሉት ዋና ዋናዎቹ ናቸው። ጥቅምት 3 2017 ዓ.ም ተመረጥ ተናስልኝ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። በአማራ ክልል እየለማ ያለው የሩዝ ምርት ትልቅ ተስፋ ያለውና የሩዝ ምርታማነትን የበለጠ የሚያሳድግ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በአማራ ክልል እየለማ ያለውን የሩዝ ምርትን የሚያሳይ ምስል በማህበራዊ ትስስር ገጻቸው ላይ አጋርተዋል። በአገር ደረጃ የምግብ ዋስትናን ለማረጋገጥ ከሚከናወኑ ተግባራት አንዱ የሩዝ ምርትን በስፋት ማምረት ትኩረት ሰጥቶት እየተሰራበት ነው። የናይል ወንዝ ትብብር ማዕቀፍ ስምምነት ወደ ተፈጻሚነት መግባቱ አባይን በፍትሐዊነት ለመጠቀም የተደረገው የረጅም ጊዜ ትግል ፍሬ የበቃበት ነው አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ይህን ያሉት የናይል ወንዝ የትብብር ማዕቀፍ ስምምነት በአፍሪካ ህብረት ማለፍ ያለበትን ሂደት አልፎ ከዛሬ ጀምሮ ወደ ተፈጻሚነት መግባቱን ተከትሎ ነው። የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ የናይል ትብብር ማዕቀፍ ስምምነት ፍጻሜነት ማብሰሪያን አስመልክተው በሰጡት መግለጫ የናይል ወንዝ የትብብር ማዕቀፍ ስምምነት ከዛሬ ጥቅምት 3 2017 ዓ.ም ጀምሮ ወደ ተፈጻሚነት መግባቱንም አስታውቀዋል። ይህን ተከትሎ የዛሬው ቀኑ በናይል ተፋሰስ ታሪክ ልዩ መሆኑን አንስተው መላው የኢትዮጵያ ህዝቦች፣ የተፋሰሱ ሀገራት መንግስታትና ህዝቦች ለዚህ ታሪካዊ ስኬት በመብቃታችሁ እንኳን ደስ አላችሁ ብለዋል። ለዚህ ስምምነት ከጥንስሱ ጀምሮ እስከ ዛሬ ድረስ በተለያየ መንገድ አስተዋጽኦ ላበረከቱ ኢትዮጵያውያንም ሚኒስትሩ ምስጋና አቅርበዋል። የናይል ትብብር ስምምነት ፈጻሚ መሆን የናይል ወንዝ ተፋሰስ ኮሚሽን መመስረት እንደሚያስችልም ጠቅሰው ኮሚሽኑ ለሁሉም ጠቃሚነት የናይል ወንዝም የማስተዳደርና የመጠበቅ ኃላፊነት ይወስዳል፣ የትብብሩን ማዕዘን ድንጋይ ሆኖ ያገለግላል ሲሉ አስረድተዋል። የናይል ወንዝ የትብብር ማዕቀፍ ስምምነት ለተፋሰሱ ሀገራት የጋራ ህግ ማዕቀፍ የናይልን ወንዝ ለሁላችንም ጥቅም ለመዋል የጋራ ቁርጠኝነታችን ምስክር እንዲሆንም የውሃ ሀብቱን በእኩልነትና ፍትሐዊነት የመጠቀም መብት ማረጋገጫ የሚሆን ስምምነት ነው ሲሉም ገልጸዋል። የናይል የትብብር ማዕቀፍ ስምምነት የናይል ውሃ አጠቃቀም በተመለከተም የነበረውን ኢፍትሐዊነት ያስተካክላል፣ የሁሉንም የናይል ሀገሮች የጋራ ሀብት ጠቃሚነትን ያረጋግጣል ብለዋል በመግለጫቸው። በተጨማሪም ስምምነቱ ለሁሉም የናይል ተፋሰስ ሀገራች ህጋዊ መብት እውቅና እንደሚሰጥ ገልጸው ሁላችንንም ለውሃ ፍትሐዊ ክፍፍልና ለዘላቂ አጠቃቀም ተገዥ ያደርገናል ሲሉም አስገንዝበዋል። እያንዳንዱ ሀገር የሌላው መብት ሳይጋፋ በጋራ የሚያድግበትና የሚበለጽግበት የሁሉን መጻኢ ተስፋ እንደሚወክልም አመላክተዋል። ዘላቂ ልማት የትብብር ስምምነቱ ማዕከል ነው ያሉት ሚኒስትሩ የናይልን የውሃ ሀብት ለዛሬ ብቻ ሳይሆን ከኛ በኋላ ለሚመጡ ትውልዶችም እንዲሆን አድርገን መጠቀም የሚያስችል ነው ሲሉም አስረድተዋል። ስምምነቱ ናይልና አካባቢውን እንድንጠብቀው፣ ውሃውን የወደፊቱን ጠቃሚ በማይጎዳ መልኩ እንድንጠቀም ያስገዳል ሲሉም ነው የገለጹት። ሁሉም የተፋሰሱ ሀገሮች ስምምነቱ እንዲቀላቀሉና መሪዎቹን በታማኝነት እንዲፈጽሙ ጥሪ ያቀረቡት ሚኒስትሩ የናይል ወንዝ የተስፋ ምንጭ የሚሆንበትን ተግዳሮቶችን በጋራ የምናቃልበትና ለራሳችንና ለመጪው ትውልድ የተሻለ ዓለም የምንፈጥርበት መጻኢ ጊዜ ለመገንባት በጋራ እንሰራለን ብለዋል። ዓለም አቀፍ ማህበረሰብ በትብብር ጉዟቸው ላደረጉት አስተዋጽኦም አመስግነው ወደ አዲስ የትብብር ምዕራፍ በምናደርገው ጉዞም አጋርነታቸው ተጠናክሮ እንዲቀጥልም ጠይቀዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአማራ ክልል ጠቅላይ ፍርድ ቤት የቢሮ እድሳትና የለውጥ ስራዎችን ጎበኙ። ምክትል ጠቅላይ ሚኒስትሩ ለዳኝነት ስርዓቱ ምቹ ሁኔታ መፍጠር፣ የፍትህ ስርዓቱን ለማሻሻል እየተከናወኑ ባሉ የለውጥ ስራዎች ዙሪያ የክልሉ ጠቅላይ ፍርድ ቤት ፕሬዚዳንት አለማንተ አግደው ገለጻ ተደርጎላቸዋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ ፍርድ ቤቱ የጀመረው ለውጥ ስራ በአዲሱ አመራር በአጭር ጊዜ የተመዘገበውን ውጤት አድንቀውም የክልሉ መንግስት አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑን አረጋግጧል። ዘገባው የአማራ ሚዲያ ኮርፖሬሽን ነው።
በሐዋሳ ከተማ የተጀመረው የኮሪደር ልማት ስራ በጥሩ አፈጻጸም ላይ እንደሚገኝ ጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር ዓለም ፀሐይ ጳውሎስ ገለጹ። በከተማዋ እየተከናወነ በሚገኘው የኮሪደር ልማት ስራ አጠቃላይ እንቅስቃሴ ላይ የመስክ ምልከታም አድርገዋል። ሚካኤል ገዙ ተጨማሪ አለው። በሐዋሳ ከተማ አስተዳደር ካለፈው ሐምሌ ወር ጀምሮ በተለያዩ የከተማዋ መስመሮች የኮሪደር ልማት ስራ እየተተገበረ ይገኛል። በሁለት ተከፍሎ ከሚከናወነው የኮሪደር ልማት የመጀመሪያው ምዕራፍ በጥሩ አፈጻጸም ላይ እንደሚገኝ ተጠቁሟል። በሁለት ፌዝ ተከፍሎ ስራው እየተሰራ ስለሆነ የመጀመሪያው የ1.1 ኪሎ ሜትሩ ጥሩ እድገት አለው፣ ጥሩ ፕሮግሬስ አለው። ሁለተኛው ፌዝ በስፋት ሄዷል። በደንብ ደግሞ ጥሩ እድል ያለው ከተማ ሆኖ ነው ያገኘነው። ሐዋሳ በተፈጥሮም አቀማመጡ ምቹ ነው ለኮሪደር ልማቱ። የቤቶቹም አሰራር ገባገባ ብሎ የተሰራ ስለሆነ የተሻለ እድል ያለው ከተማ ነው። ሐይቅ ዳርም በመሆኑ በርካታ እድሎች አሉ። ከአዲስ አበባ በመቀጠል በተለያዩ የክልልና የዞን ከተሞች እየተተገበረ የሚገኘው የኮሪደር ልማት ስራ በከተሞች የተቀናጀ የመሰረተ ልማት አቅርቦት እንዲኖር ያስችላል። ፕሮጀክቱ በተያዘለት ጊዜ እንዲጠናቀቅ ማህበረሰቡ በተለያየ መንገድ እያደረገ ያለው ድጋፍ የሚደነቅ ስለመሆኑ ተነስቷል። የህብረተሰቡ ተሳትፎ እጅግ በጣም የሚያስደንቅ ነው። በተነገረው በሰዓታት ውስጥ ነው ሰው ወጥቶ ራሱ እያፈረሰ የሚያስተካክለውን እያስተካከለ ያለው። በተሰጠው ዲዛይን መሰረት ራሱ አጥሩን ለመስራት ዝግጅት እያደረገ ያለው ያንን ነው ከህብረተሰቡ ያገኘ ነው። ይሄ በጣም ጥሩ እድል ነው። እንደ ትልቅ እድል ነው የምንጠቀመው። ተሰርቶ ያለቀባቸው ሴግመንቶችም ላይ ያሉት ማህበረሰብ ያለው ፍላጎትና እያሳዩ ያሉት ጉጉት ሌሎችም አካባቢ እንዲሰፋ የሚሰጡት አስተያየት እጅግ በጣም የሚያስደንቅ ነው። ምክንያቱም ተሳትፎውን ውበቱን አድንቀውታል። ለራሳቸውም ህንፃዎቻቸው ለራሳቸው ንግድ ተቋማት ያለውን ቫሊዩ በደንብ ተረድተዋል እና የሚፈለገው እሱ ነው። ህብረተሰቡ የተሻለ ጉዳዩን ባለቤት ሆኖ ተባባሪ ሆኖ ከሰራ ልማቱ ይቀጥላል ማለት ነው። በከተማዋ እየተከናወኑ በሚገኙ የኮሪደር ልማት ስራዎች እንደዚሁም በቀጣይ የተያዙ እቅዶችን በተሟላ መንገድ መተግበር በሚያስችሉ ጉዳዮች ላይ ምክክር ተደርጓል። ዛሬ ላይ ምን ደረጃ ነው ያለው? ቃላችን ጠብቀን ጨርሰን ማስመረቅ እንችላለን ወይ አንችልም የምለውን ለመገምገምና ለማጠናከር ነው። እንግዲህ ሁላችንም እያየን እንዳለ ነው፣ በጥሩ ሁኔታ ነው የሚገኘው። መሰረታዊ የሆኑ ስትራክቸሮች ተሰርቶ አልቀዋል ማለት ይቻላል፣ ጥቂት ቦታ ካልሆነ በስተቀር። በዚህ ምክንያት የቀረውን አሟልተን በአንድ ወር ውስጥ እንዲጨርሱ ለማድረግ የሚያስችል ደረጃ ላይ ስለሆነ እሱኑ አመራር እንሰጣለን ብለን እናስባለን። በሌላ በኩል በሁሉም የከተማው አቅጣጫ ለኑሮ ምቹ አውድ ለመፍጠር በማስተር ፕላን መሰረት የመንገድ ከፈታና የመሰረተ ልማት ተደራሽነት ላይ እየተሰራ እንደሚገኝም ተጠቁሟል። ሐዋሳ ዙሪያ ላይ የመግቢያ መውጫ መንገድ መሰረተ ልማት ያልነበረው በርካታ አካባቢ ነው ነበረው። ጫፌ ዳቶ ላይ ከ684 ሄክታር በላይ ፕላን በዘመነ መልኩ ስታንዳርዱን የጠበቀ ዝቅተኛው 30 መካከለኛው 40ና 50 ሜትር በሚሰፋ አግባብ ፕላን ጨርሰን ህዝባዊ አይተን ወደ መሬት እየወረደ ነው። ከዛ አልፎ ቱሎ የሚባል አካባቢ ላይ 204 ሄክታር ፕላን ያልወረደ አካባቢ ህዝባዊ አይተን ፕላን እያወረድን እንገኛለን። ይሄ ስራ ማለት እጅግ መሰረታዊ ለውጥ ለከተማ ማምጣት ከሆነ ወደ አንድ መልክ ለማምጣት እጅግ በጣም መሰረታዊ ስራ እየሰራ ነው የምንገኘው። ርዕሰ መስተዳድር ደስታ ሌዳሞ እንደዚሁም የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር ዓለም ፀሐይ ጳውሎስ በከተማው በተለያዩ መስመሮች በተጀመሩ የኮሪደር ልማት ስራዎች ላይ የመስክ ምልከታ አካሂደዋል። በግብርና ዘርፍ የተሰማሩ የግል ባለሀብቶች ምርትና ምርታማነትን ከማሳደግ ባሻገር ወደ ውጭ በመላክ ጭምር የሀገር ኢኮኖሚ ሊደግፉ እንደሚገባ ርዕሰ መስተዳድር ጥላሁን ከበደ ገለጹ። ርዕሰ መስተዳድሩ በጋሞ ዞን ዳራማሎ ወረዳ በተቀናጀ የእርሻ ልማት የተሰማሩ የኢንቨስትመንት ፕሮጀክት የስራ እንቅስቃሴን ጎብኝተዋል። ሩት ወርቁ ተጨማሪ አላት። በግብርና ዘርፍ ላይ የተሰማሩ የግል ባለሀብቶች ምርትና ምርታማነትን ከማሳደግ ባሻገር የኤክስፖርት ምርቶችን በማምረት የሀገር ኢኮኖሚ ሊደግፉ እንደሚገባ ርዕሰ መስተዳድር ጥላሁን ከበደ ገለጹ። ለኢንዱስትሪም ግብአት የሚሆን ከውጭ የሚገቡ ምርቶችንም ለመተካት የበለጸገችን ኢትዮጵያ ይሁን ማድረግ የምንችለው በዋናነት የግብርናን መሰረታዊ ማነቆችን እየፈታን መስራት አለብን የሚለውን ግብ ለማሳካት የግሉ ባለሀብት ድርሻ በጣም ሰፋ ያለ ስለሆነ ያንን ታሳቢ አድርገው ነው እንግዲህ በርካታ የግል ባለሀብቶች በክልላችን በተለያዩ ዞኖች በሁሉም ዞኖች ኢንቨስት አድርገዋል።
የሊማት ትሩፋትን ለማሳካት በተለይ በከተሞች አካባቢ ዋነኛው ችግር የእንስሳት መኖ አቅርቦት ነው ያሉት ርዕሰ መስተዳድሩ ይህን ችግር ለመቅረፍ ወደ ስራ መገባቱንና ውጤታማ ስራዎች እየተከናወነ እንደሚገኝ አመላክተዋል። በተለይ ቅድም እንዳያችሁት ይሄኛው እርሻ የተቀናጀ ግብርና ፈቃድ ነው ኢንቨስትመንት ፈቃድ ወስቶ ያለማ ያለው የድለባ የማሞከት ተግባርም ያከናውናሉ። የመኖ ልማትም ደግሞ በስፋት ያለሙ ናቸው። እንግዲህ በጣም ውድ የሚባለው የአልፋ አልፋ መኖ ያለማ ነው። አሁን እንዳያችሁት የሚለማው መኖ በዋናነት በጣም በዘመናዊ መንገድ በድሪፕ ኢሪጌሽን በጋም ክረምትም የውሃ አቅርቦት ችግር ሳይገጥም እንዲሁም ደግሞ መኖን ከደረሰ በኋላ በቾፒንግ ማሽኖችን አምጥቶ በደንብ አዘጋጅቶ አሽጎ ለከተማ ያቀርባሉ፣ ለራሳቸው ይጠቀማሉ። በክልሉ ከሚገኙ የግብርና ፕሮጀክቶች አንዱ የሆነው ሉና ኤክስፖርት ኃላፊነቱ የተወሰነ የግል ማህበር የተቀናጀ የእርሻ ልማት ፕሮጀክት የከርሰ ምድር ውሃን እያወጣና የጠብታ መስኖ በመጠቀም ለሀገር ተሞክሮ የሚሆን ተግባር እያከናወነ እንደሚገኝ መመልከታቸውን ርዕሰ መስተዳድሩ አብራርተዋል። በድሪፕ ኢሪጌሽን ነው ያለሙ ያሉት። የሚመረተው ምርት እንግዲህ አሁን የበቆሎ እርሻውን ስትመለከቱ በእጅጉ በጣም ዘመናዊ የበቆሎ እርሻ ነው። ይሄ በቆሎ ለምግብ እንዲሁም ደግሞ ለእንስሳት መኖም ጭምር ነው የሚያመርቱት። የሙዝ እርሻ ነው ያየ ነው። በጣም የተሻሻለ ዝርያ እና የሙዝ ማሳውን አጠባበቅ አተካከልና እንክብካቤ በጣም የተለየ ነው። ይሄንን ደግሞ የሚያለሙት እዙ በሚገኘው የተፈጥሮ ማዳበሪያ ወይም ኮምፖስት አዘጋጅተው ነው። ስለዚህ የኦርጋኒክ የሆነ ምርት ሲባል እንግዲህ ኮምፖስት አዘጋጅተው ለሙዙ፣ ኮምፖስት ለፍራፍሬ፣ አሁን ቅድም እንዳያችሁት ሀባቡ አለ፣ ቲማቲሙ አለ፣ ሽንኩርቱ አለ። ይህ ሁሉ እዚህ ነው የሚመረተው። ስለዚህ ኮምፖስት የሚያዘጋጅ የጓሮ አትክልት የሚያለማ እንዲሁም ደግሞ ሌሎችም ቋሚ ሰብሎች ማንጎ፣ አቮካዶ፣ ብርቱካን፣ ሙዝ ሚንከባከብ የተቀናጀ ግብርና አለፍ ብሎ ደግሞ በእንስሳትም የድለባው በእጅጉ በጣም የተሻሻለ ስራ የሚሰራ እርሻ ነው። የክልሉ ግብርና ቢሮ ኃላፊ ኃይለማርያም ተስፋዬ ክልሉ ለኢንቨስትመንት የሚሆን ሰፊ መሬት ያለው ከመሆኑ ባሻገር አመቱ ሙሉ የሚፈሱ ወንዞች ባለቤት መሆኑ በግብርናው ዘርፍ በሚሰማሩ ባለሀብቶች ዘንድ ተመራጭ እንዲሆን አድርጎታል ብለዋል። ከፍተኛ የሰው ቁጥር ወይ ደግሞ ለስራ የደረሰ የሰው ቁጥር የሚገኝበት ክልል ነውና ይህን መነሻ በማድረግ ወደ ክልላችን የተለያዩ ኢንቨስተሮች መጥተው እንዲያለሙ ሲደረጉ ቆይተዋል። እስካሁን ባለን አጠቃላይ የኢንቨስትመንት እንቅስቃሴ በግብርና ልማት ላይ ብቻ ከ95,000 ሄክታር በላይ የወሰዱ ኢንቨስተሮች በክልላችን ይገኛሉ። እነዚህ በኢንቨስትመንት መስክ ላይ የተሰማሩ ኢንቨስተሮች ከወሰዱት መሬት ውስጥ ምን ያክሉን አልምተዋል፣ ምን ያክል ደግሞ ከአርሶ አደሩ ጋር የቴክኖሎጂ ትስስር ፈጥረዋል፣ እንዲሁም ደግሞ ምን ያክል ስራ እድል ፈጥረዋል የሚለውን ነገሮች በግብርና ቢሮ ክትትል እናደርጋለን። በዚህ ሂደት ውስጥ ባገኘናቸው አጠቃላይ እንቅስቃሴዎች በአብዛኞቹ አካባቢዎች የሚገኙ የኢንቨስትመንት ልማት ለተሰማሩ ኢንቨስተሮች በግብርና ላይ አዳዲስ ቴክኖሎጂዎችን ወደ ክልላችን በማምጣትና በማላመድ ጥሩ እንቅስቃሴዎች እያደረጉ እንደሆነ አይተናል። የሉና ኤክስፖርት ኃላፊነቱ የተወሰነ የግል ማህበር የተቀናጀ የእርሻ ልማት ፕሮጀክት ከ800 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ እድል መፍጠሩን የክልሉ መንግስት ኮሚኒኬሽን ቢሮ ዘግቧል። እኔም አለኝ ማን የሌለው አለ። በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ ቀጣዩ የህይወቱን እርምጃ ለመውሰድ የሚመኙአቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን ያርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ከአንድ ክፍለ ዘመን በላይ በተሻገሩ ግዛቶች እርሻው እንዲዘምን ኢንዱስትሪ እንዲስፋፋ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሁን ለበረከቶች ይስራ እድል ይፈጠር ከታታሪዎችና ከጠንካራዎች ጋር ሆነን 115 ዓመታትን ይዘልቅ አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋር ከኢትዮጵያ ቴሌቪዥን የሰዓት ዜናውን አንተ እየደረሰ ነው የተከታተላችሁን ስለሆነ እናመሰግናለን። በመንግስት እየተከናወኑ ያሉ የተቋም ግንባታ ስራዎች የኢትዮጵያን ትንሳኤ እውን የሚያደርጉ መሆናቸውን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። የህልም ጉልበት ለምርታዊ እድገት በሚል መሪ ሐሳብ እየተካሄደ ባለው ሁለተኛ ዙር የአመራሮች አቅም ግንባታ ስልጠና አሳታፊዎች የፌደራል ፖሊስና አርቲፊሻል ኢንተለጀንስ ኢንስቲትዩት የስራ እንቅስቃሴን ጎብኝተዋል። የኢትዮጵያ ዜና አገልግሎት ዘገባን ዋለልኝ ታምራ ያቀርበዋል። አዲስ አበባ ከተማ በሁለተኛው ዙር የአመራሮች አቅም ግንባታ ስልጠና ተሳታፊዎች የፌደራል ፖሊስና አርቲፊሻል ኢንተለጀንስ ኢንስቲትዩት የስራ እንቅስቃሴን ጎብኝተዋል። በመርሃ ግብሩ የከተማዋ ከንቲባ አዳነች አበቤ፣ የፌደራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤልን ጨምሮ ሌሎችም የከተማ አስተዳደሩ ከፍተኛ የስራ ኃላፊዎችና አመራሮች ተሳትፈዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ የፌደራል ፖሊስ ያከናወነ ያለው ስራ የሚደነቅ ነው ብለዋል። በጉብኝቱ የተቋማት ግንባታ የደረሱበትን ደረጃ ለመመልከት መቻላቸውና ተቋማቱ ትልቅ ውጤት የተገኘባቸውና ተቋማትን ማብቃት እንደሚቻል ያየንባቸው ናቸው ሲሉም ገልጸዋል። በቴክኖሎጂ በታገዘ ቀላልና ዘመናዊ በሆነ መንገድ የህዝብን ሰላም የሀገርን ደህንነት መጠበቅ ዘመኑ የሚፈልገው ለውጥ ነው። ይህንን በመተግበር በኩል የፌደራል ፖሊስ ለሰራው ስራ በራሴና በከተማው አስተዳደር ስም እጅግ አድርጌ ማመስገን ወዳለሁ። ይህንን በሁሉም ተቋም ካስቀጠል ኢትዮጵያ ዘመኑን የሚዋጅ ለውጥ ፈጣን ጥራት ያለው ብልጽግናችንን ሊያረጋግጥ የሚችል ጎዳና ላይ እንደሆነች ማረጋገጫዎች ናቸው። ከንቲባዋ በመንግስት እየተከናወኑ ያሉ የተቋም ግንባታ ስራዎች የኢትዮጵያን ትንሳኤ እውን የሚያደርጉ ናቸው ብለዋል። በሁለቱ ተቋማት የተመለከቱት ቴክኖሎጂ ስማርት ሲቲ ለመገንባት ለሚደረገው ጥረት ትልቅ አቅም እንደሚሆንም ተናግረዋል። የራሳችንን ቴክኖሎጂ አቅም ማሳደግ፣ ያሉትን ማሻሻል፣ አዳዲስ ደግሞ በራሳችን አፖችን እያለማን ሶፍትዌሮችን እያለማን ማኔጅ ማድረግ መቻል ራሱን የቻለ ተቋም ደግሞ በዚህ ደረጃ አቅም ማፍራት ለኢትዮጵያ እውነቱን ለመናገር ትልቅ ትንሳኤ ነው። የፌደራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ከሀገራዊ ለውጡ በፊት የፌደራል ፖሊስ አቅም አነስተኛ እንደነበር አስታውሰው ተቋሙ ራሱን በቴክኖሎጂ በማደራጀት ወቅቱን በዋጀ መልኩ ሽግግር ማድረጉን አስታውቀዋል። ዛሬ ላይ የፌደራል ፖሊስ ጠንካራ የጸጥታ ተቋም መሆኑን በተግባር ማረጋገጡንም ጠቁመዋል። ከሪፎርም በኋላ በጣም ብዙ የተሻሉ ነገሮች የታዩበት በደንብም ከመሰረቱም የተቀየሩበት እና ከህብረተሰቡ ጋር ክፍትያ ደረጃ የተቀራረበበት ህብረተሰቡ የራሴ ተቋም ነው ብሎ የሚያይበት ደረጃ ላይ ደረሰና አሁን አፍሪካን በተለያዩ ሀገራትም ጭምር ትልቅ እውቅና እያገኘ የመጣበት ተቋም ሆኗል። የጉብኝቱ ተሳታፊ አመራሮች በስልጣናው ትልቅ አቅም እያገኙ መሆናቸውን በመግለጽ ጉብኝቱም በቀጣይ ለተቋማት ግንባታ የሚጠበቅባቸውን ኃላፊነት እንዲወጡ የሚያሳይ መሆኑን ተናግረዋል። ባገኙት እውቀት ህዝባቸውን ለማገልገል እንደሚሰሩም ቃል ገብተዋል። ከሰራን ከተለወጥን ጥሩ ራዕይ ያለው ህልም ያለው አመራር ዜጋ እስካለ ድረስ ሀገር ማበልጸግ ሀገር ማሳደግ እንደሚቻል ፕራክቲካልም በቲዮሪም ለማየት ችለናል ማለት ነው። ሌት እየተሰሩ እንዳለ በተግባር ያየንበት ነው። በሶስቱም ስልጠናዎች ላይ በቡድን ውይይት ተደርጎ ማጠቃለያና ማደማሪያ ተሰጥቶበታል። የተቋሙን ሪፎርምና ውጤት እንድንመለከተው ምን ያህል በትጋት እንዳሳያችሁን ማየት ችለናል። እጅግ በጣም እናመሰግናለን። በርቱ ጀግኖች ማለት ወዳለሁ። የአዲስ አበባ የብልጽግና ፓርቲ አመራሮች የመሬት ልማትና አስተዳደር ቢሮ የለውጥ ስራዎችን ጎበኙ። ሪፎርሙ ቢሮ ይነሳበት የነበረውን የአገልግሎት አሰጣጥ ውስንነት የሚቀርፍ ነው ተብሏል። ሜሮን በረዳ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር የብልጽግና ፓርቲ አመራሮች በአዲስ አበባ በተለይም በመሬት አስተዳደር ላይ የመጡ ለውጦችን መረዳት እንዲያስችላቸው የከተማዋን የመሬት ልማትና አስተዳደር ቢሮ ጎብኝተዋል። በጉብኝታቸውም ከተማዋ ያላትን የመሬት ሀብት እንዴት እየተጠቀመች እንደሆነ ከመመልከትም ባሻገር ለመልካም አስተዳደር ጥያቄ ተጋላጭ የነበረውን የመሬት አስተዳደር ጉዳይ ላይ የተሰራውን ማሻሻያም እንደተመለከቱ አስረድተዋል። ከዚህ ቀደም ይሄ ቢሮ በደንብ እንደሚታወቀው ሁላችንም እንደምናውቀው ያለ እጅ መንሻ አገልግሎት የማይገኝበት ዛሬ የተገኘ መረጃ ነገ የሚጠፋበት ባለሙያ እንደፈለገ መረጃዎችን እየደበቀ ከህብረተሰቡ አቅም ጋራ ያልተመጣጠኑ ነገሮች የሚሰራበት ማለት ነው እና በደላሎች የሚመራበት ማለት ነው። ይሄ ተቋም ዛሬ ላይ በጣም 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 ትልቅ ለውጥ ያመጣ የእውነትም የብልጽግናን ራዕይ ከግብ ለማድረስ የተንቀሳቀሰ ያለ ቢሮ እንደሆነ አይቻለሁ። የብልጽግና ፓርቲ በአገልግሎት ሰጪ ተቋማትና ሀብትን በመጠቀም ደረጃ ያደረገው የእይታ ለውጥ ሀገሪቱ ሀብቷን በአግባቡ እንድትጠቀም ያደረጋት ስለመሆኑም አንስተዋል። አሁን የመጣው ምንድነው? የእይታ ለውጥ ነው ማለት ነው። ይሄ የእይታ ለውጥ ደግሞ በፕሮጀክቶች ላይ በፓርኮች ላይ ብቻ ሳይሆን በአገልግሎት አሰጣጦቻችንም ላይ ስለመምጣቱ አሁን ዛሬ ያየነው የመሬት አስተዳደር በቂ ማሳያ ነው ማለት ነው። አንዳንዱ አሁን እንደዚህ አይነት ኮምፒውተር ቴክኖሎጂ የጫኑ አሉ ወይ የሚያስብሉ ናቸው፣ ሰርፕራይዝ የሚያደርጉ ናቸው። እንደዚህ አይነት ቴክኖሎጂዎችን ድሮ የደህንነት አካላት ኢንሳ የመከላከያ የሚጠቀሙባቸው ናቸው። ስለዚህ አሁን አጠቃላይ የደረስንበት የለውጡ ትሩፋቶችን ከአገልግሎት አሰጣጥም ከፕሮጀክት አስፈጻጸምም ያየንበት ስለሆነ በጣም የሚበረታታ ነው፣ ይበል የሚያሰኝ ነው። የመሬት ልማትና አስተዳደር ቢሮ ቴክኖሎጂ መራ አሰራርን ተግባራዊ ማድረጉ ዜጎችን ከእንግልት ከመታደጉን ባሻገር ቀልጣፋ አገልግሎት እንዲሰጥ ማስቻሉም ተጠቁሟል። በተቋሙ ውስጥ የሚሰጡ አገልግሎቶች በጣም ብዙ ናቸው። ወደ 40 አካባቢ የሚጠጉ ሰርቪሶች አሉ። ለምሳሌ ስም ዝውውር፣ ይዞታ ይካፈል ይቀላቀል፣ አዲስ ካርታ እያለ በጣም ብዙ አገልግሎቶች በመሬት ቢሮ ላይ ይሰጣሉ። ስለዚህ እነዚህ አገልግሎቶችን ወደ ቴክኖሎጂ የማስገባትና በሲስተም የማስደገፍ ስራ ተሰርቷል። አሁን ባለ ጉዳይ ካለበት ቦታ ሆኖ ኦንላይን እንዲያመለክት ተደርጓል። ካለበት ቦታ አገልግሎት መጠየቅና ሰርቪስ መጠየቅ ማለት ቀላል ውጤት አይደለም። ሌላ ደግሞ ክፍያዎች ራሱ ኦንላይን ክፍያዎችን በቴሌብርም ባሉ ባንክ በሲቢ ነዛ ባሉ ኦንላይን ፔመንቶች ጋር ኢንቴግሬት የማድረግ ስራዎች ተሰርቷል ማለት ነው። ታዲያ ይህ በመሬት ልማትና አስተዳደር ቢሮ የተገኘው ለውጥ አመራሮቹ ወደ የሚመሯቸው ተቋማት ተሞክረውን በመውሰድ ተቋማትን ለተገልጋዮችና ለሰራተኞች ምቹ ማድረግ እንደሚገባም ጎብኚዎቹ አንስተዋል። በሰሜን አሜሪካ ሜሪላንድ የፈርስት ጅራ ፋውንዴሽን እስላማዊ ማዕከልና የሙስሊም ኮሚኒቲ መገልገያ ተቋም አስመረቀ። ተቋሙ ኢትዮጵያና ትውልደ ኢትዮጵያውያን መስጂድን ጨምሮ በርካታ አገልግሎትን ማግኘት የሚችሉበት እንደሆነ ተገልጿል። ንጋት በቃና ከስፍራው ተከታዩን ዘገባ ልካልናለች። ኢትዮጵያውያንና ትውልድ ኢትዮጵያውያን ባሉበት ቦታ ሁሉ በአንድነት በመቆም የተሻለ ትውልድን ለመቅረጽ በጋራ እንደሚሰሩ ተናገሩ። መቀመጫውን በሰሜን አሜሪካ ያደረገው የፈርስት ሂጅራ ፋውንዴሽን በሜሪላንድ ግዛት በአይነቱ ታላቅ የሆነ እስላማዊ ማዕከልና የኮሚኒቲ መገልገያ ተቋም አስመርቋል። ለተቋሙ ምስረታ በዋሽንግተን ዲሲ እና አካባቢው ነዋሪ የሆኑ ኢትዮጵያዊ ሙስሊም ማህበረሰብ አባላትና ሌሎችም ተሳትፈውበታል። እንደ ኢትዮጵያዊ ሙስሊም የመጀመረው በትልቅነቱም አጠቃላይ ሁኔታዎችን ስታይ ከስፋትም አንጻር ከምንም የመጀመረው ትልቅ መስጂድ ነው። እንደ ኢትዮጵያዊ እንደ ኮሚኒቲ ስታዩ እንደ ኢትዮጵያዊ ኮሚኒቲ እና ይሄ እንደ ሀገርም ከመገለጽም በላይ ደግሞ አንድነታችንን ያሳየንበት ትልቅ ውበታችን ነው እና ምንም ጥርጥር የለውም እንደ ዲያስፖራ የሚጨምርልን ደረጃ ከፍ ከማለቱም ባሻገር እንደ ሀገርም እንደ ኢትዮጵያዊ ሙስሊም ማንኛውም ኢትዮጵያዊ ከመስጊድነት ውጭም ብዙ አገልግሎት መስጠት የሚችል ነው። ለመስጊድነት አገልግሎት ብቻ አይደለም። እንደምታዩት የመስጊድ ቦታ አለው፣ የማስተማሪያ ቦታ አለው። ለወደፊት እንደ እቅድ የተያዙ ደግሞ የመዝናኛ ቦታዎችን ኢትዮጵያዊን የሆኑ ልጆቻችን አይኖ ሙስሊም መሆን ብቻ ግዴታ ላይሆን ይችላል። አጠቃላይ እንደ ሙስሊም መጠው እዚህ ቦታ ላይ ራሳቸውንም ሊያዝናኑ የሚችሉ በት የተለያዩ እይታዎችን ሊያዩ የሚችሉበትም ነገር ጭምር ያካተተና ለወደፊት በጣም ብዙ ፕሮግራሙ ተደርጎ የተያዙለት ቦታ ነው እና ይሄ አጠቃላይ ስታዩ
كعقل قلوته مج عندنا تنمشمر يجلس نبتنا يتعيبتنو بيعمنا له حقيقة منتهى مصنو انقدي هلا تشنم هاجراتشن انت لان بنمتا لباتشن يلو الزانو انقدي تسابع سبنو ليونت مفتر من شلو من دنو عندمي باولا باولا لا دلا روك مهيد كفلك عبرهيد تولو مهير كفلك دمو بتشاهن هيد نمي بالونا تسباس بن هلم يمنا تستيالو هلم بهير استيالو سوج عند لاي مقوم سنشلنا وليونت مفتر منشلو أني عند كوتش تعلني الزهاجر وتراتشن بات أم بزونو جن من ياهلنا وتسأنو من فترة وميلون نقدر تياك إبمان سات فلك على هن يان ما درج منشلو جن بيجي لاتشن بهون باكس استقومن سايحون بجارا مقوم النامسرات سنشلنا يا حساب ليونت وتشن أكبرن هلاتشن مثل أيين سوتش سنهون مثل أي حساب ندلن ترتن الناكبرن جن بجارا دمو يود أنا بتن هاجر توبيان عندهم زيها كوابي اللون ما برسا باتشنن يمن ناقز يمن دقف مهون نشلالن بيامن على هن بيت أما مسجنا له هي بوتان جدي አምስቴ ካርላንድ ነው 20ሺ ካሬ ሜትር ማለት ነው በዚህ 20ሺ ካሬ ሜትር ይሄንን የሚያክል ሴንተር አይደለም በኢትዮጵያኖች አይደለም በአፍሪካም ደረጃ መገዛቱ የደነቃቸው የሚድል ኢስት የኤዥያ የሳውዝ አሜሪካ የዩሮፒያን የሆኑ የሃይማኖታችን ተጋሮች እነሱ መጥተው ይሄንን ቦታ እንደውም ለልጆቻችን እንጠቅማለን ኢንጂነሮች መጥተው መነጻ እናገለግላለን ይሄንን ቦታ ለልጆችም ይሁን ለአዋቂዎች የሚፈልግ ትምህርት ቤት በመንከፍት ጊዜ እኛ በነጻ እናገለግላለን ብለው አይደለም ኢትዮጵያኖች ሌሎችንም ዜጎች በጣም ያለመመ ሴንተር ነው ዓለም አቀፍ ማዕከል በሆነችው ዋሽንግተን ዲሲ አቅራቢያ ኢትዮጵያን የሚያሳይ ይህን መሰል ተቋም መገንባቱ ትውልድ የሚታነጽበት ከመሆኑ ባሻገር መልካም ኢትዮጵያ እሴቶችን ለዓለም ለማሳየት ያስችላል ያሉት ኡስታዝ አቡበከር አህመድ የተቋም የታሰበለትን ዓላማ እንዲመታ ኢትዮጵያውያንና ትውልድ ኢትዮጵያውያን ሁሉ አሁንም በጋራ ሊሰሩ እንደሚገባ ተናግረዋል። እኔም ለዚህ ፕሮግራም ነው ከሀገር የመጣሁት እንደ ኢትዮጵያን ኮሚኒቲ በዚህ አይነት መልኩ ትልቅ የሆነ ትውልድ የሚታነጽበት ማህበረሰብ የሚሰባሰብበት የጋራ የሆነ ማንነቱን የሚያሳድግበት ለምነቱ ለፈጣሪው ቀና የሚሆንበትን ቦታ መስራት በተለይ በመዕራቡ ዓለም በሚኖርበት ጊዜ ልጆቻችን እኛን የሚመስል ማንነት ባህላቸውን ስነ ምግባራቸውን እምነታቸውን ጠብቀው እንዲያድጉ ለነጋቸው ማንነት መሰረት የሚጣልበት ቦታ ያስፈልጋቸዋል። እዚህ ቦታ ላይ መሆኑ አንድ ትልቅ ነገር ነው። ዋሽንግተን ዲሲ ላይ እኛነታችንን የምናጎላበት እንግዲህ ዲኤምቪ በጣም ከፍተኛ ኢትዮጵያን ቁጥር ያለበት ኤሪያ ነው። በተለይ ደግሞ እዚያ ዋሽንግተን ዲሲ ላይ እንግዲህ የዓለም ትልቁ ፖለቲካው አጠቃላይ ብዙ ነገር የሚጋገርበት ማዕከል የሆነችው ምድር ላይ ነው። ይሄን ቦታ ላይ ደግሞ የኛን ማንነት የሚያሳይ የኛን ምልክት የሚገልጽ የኛን አሻራና መኖራችንን ምልክትና ማሳያ የሆነ በዛ ላይ ደግሞ በጋራ ሴታችንን ማንነታችንን አገራችንን እናሳይበት እናስተዋውቅበት ራሳችንን እንሸጥበት ስለሀገራችን ባህል ሴት ማንነትና አጠቃላይ ያሉት ጉዳዮቻችንን እናቀርበት ቦታ ነው። ዳልሽ ኮሚኒቲ ሴንተር ሲሆን ብዙዎች ተሰበሰቡበታል ብዙዎች ሐሳብ ይለዋወጡበት ብዙዎች ስለሀገራቸው ስለቀጣይ ማንነታቸው መሰረት ይጥሉበታልና ያ መሆኑ ለኔ ትልቅ ድል ነው ብዬ አስባለሁና ትልቅም ስኬት ነው። እንደዚህ አይነት ድፍረት ተደፍሮ እዚህ መሃል ቦታ ላይ በዚህ ልክ መጥቶ ይሄንን ተቋም በዚህ መልኩ ማዘጋጀትና የኮሚኒቲ ሴንተር እንዲሆን ማድረግ በጣም ከሚገባው በላይ ትልቅ የሆነ ስራ የተሰራበት ነው ብዬ አስባለሁ። ንጋት በቃና ሜሪላንድ። በቡራዩ ከተማ የሚከበረው የመልካ አቴቴ ኢሬቻ በዓል በደማቅ ስነ ስርዓት ተከብሮ ውሏል። የክብረ በዓሉ ተሳታፊ አባገዳዎች በአገሪቱ የሰፈነውን ሰላም ለማስቀጠል ሁሉም ኢትዮጵያዊ ኃላፊነት ሊወጣ ይገባል ብለዋል። ዛማኔል መንግስቱ ተጨማሪ ያለው ከኢሬቻ ሆራ ፊንፊኔና ከሆራ አርሰዴ ቀጥሎ በሳምንቱ በቡራዩ ከተማ የሚከበረው ኢሬቻ መልካ አቴቴ በደማቅ ስነ ስርዓት ተከብሮ ውሏል። የኦሮሚያ ቱለማና ሜጫ ጎሳዎች መገናኛ በሆነችው በቡራዩ ከተማ በገፈርሳ ወንዝ በተለያዩ ስነ ስርዓት የተከበረው ኢሬቻ መልካ አቴቴን አባገዳዎችና ሀደስንቆች ፈጣሪን በማመስገን አስጀምረውታል። ነጋበሪ ነጋበሪ ዋቃ ነጋ ነጋ ዋቃዬ ዋቃ ዋቃ ውማ ዋቃ ውማ ጉራቸ
የምስጋናና የአንድነት መገለጫ የሆነውን የኢሬቻ በዓል በአንድነት እንድናከብር ይቻላል። ሰላም በመስፈኑ ስለሆነ ይህንን ሰላም ማስቀጠል የሁሉም ኢትዮጵያ ኃላፊነት ነው ያሉት የቱለማ አባገዳ ጎበና ሆላ ናቸው። አቤ ብሔርና ብሔረሰቦች ሁሉም ኢትዮጵያኖች በአገር ውስጥ የምትኖሩትና በውጭ የምትኖሩት ብሔሮች ጥንታዊቷ ኢትዮጵያ ለረጅም ዓመታት ሉዓላዊነቷን አስከብራ የቆየች አገራችን ኢትዮጵያ ከአድዋ ጀግኖች በቅርቡ ደግሞ አባይን ገድበን ያላምንም ግዳጅ ትውልዱ ስራ ላይ ያዋለ ትውልድ ስለሆነ ቀጣዩ ደግሞ ሰላም መውረድ አለበት። በኢትዮጵያ ውስጥ ሰላም ለሰው ልጅ ህይወት ነው። ሰላም ለሰው ልጅ ኑሮ ነው። ሰላም ከሌለ ወጥተን መግባት አንችልም። ነግደልና ተርፍ አንችልም። ደስታና ሀዘንን ማሳለፍ አንችልም። ስለዚህ ሁሉም የኢትዮጵያ ህዝቦች ፊታችን ወደ ሰላም እና ዙርና ኢትዮጵያን እንገነባ የሚል መልእክት ነው አለኝ። የቱለማ አደስንቄ ጫሌቱም ሳበበኩላቸው የሁሉም የእናቶች ባል በሆነው የመልካ አተቴ ኢሬቻ ባልን በቡራዩ ተገኝቼ ማክብር በመቻሌ ትልቅ ደስታ ይሰማኛል ብለዋል። ኢሬቻ ፍንፍኔ ትራቀበ ኢሬቻ ብሾት ትራወርሰዴ ትራቀበ ከሆራ ፍንፍኔና ሆራ አርሰዴ ቀጥሎ የሚከበረው የመልካ አተቴ ኢሬቻ በዓል ከፈጣሪ ጋር የምንገናኝበትና የምናመሰግንበት ነው። አተቴ ማለት የሁሉም እናት ማለት ነው። ዛሬ ይህን በዓል ለማክበር ከሁሉም ቦታ ተሰብስበን እዚህ በመገኘታችን ፈጣሪን አመሰግናለሁ። የባሉት ሳታቾች በበኩላቸው ኢሬቻ መልካቴቴን እንደ ኢሬቻ ሆራ ፍንፍኔና እንደ ሆራ አርሰዴ ደምቆ የቱሪዝም መስህብ እንዲሆን ሁሉም የበኩሉን ሊወጣ ይገባል ብለዋል። እንደምታውቀው ኢሬቻ ኦሮሞ ብሔር ብቻ አይደለም እየተሳተፈበት ያለው፣ የተለያዩ ብሔር ብሔረሰቦች እየተሳተፈበት ነው። ዛሬም እንደዛው ተመሳሳይ ነው። ስለዚህ ያው ባለፉት 5-4 አመታትን በደማቁ ሁኔታ ስናከብር ነበር። አሁን ቀጣይም እንደዛው ባህርፍ የተለያየ ብሔር ብሔረሰቦች የተሳተፉበትን መልካም ቆንጆ የሆነ ባህል የምናከብርበት ሆናል ማለት ነው። ከወጣቶች ትልቅ ተሳትፎ ይጠብቃል። መምጣት በቃ ባህላዊ ልብሳችን ማስተዋወቅ በጣም ደስ የሚል ስለሆነ መጥተን በቃ ሁሉም ነገር ደስ የሚል መልኩ ማክበር አለብን። ሰዎች እንዲመጡ ማነሳሳት አለብኝ ስለሆነ በቃ ይህንን ባህላችን እንዳንተው ብዬ ቅሪ ማስተላልፋለሁ። ቀሮም ቀረም የራሱን ድርሻ መወጣት አለበት። ከቤተሰቡ ጀምሮ ማለት ነው። ሁሉም ሰው እንዲያወቅ በቃ ለቱሪዝም እንዲውል ማለት ነው። ሁላችንም የድርሻችን መወጣት አለበት። ስለዚህ ኢሬቻ ለቱሪዝም መድረስም ለማብቃትም አለበት። ለገቢ ምንጭም በጣም እንትን ነው በዚህ መስከረም ማለት ነው። ስለዚህ ሁላችንም የድርሻችን መውጣት አለብን። የኢሬቻ በዓል አንድነትና ወንድማማችነት የሚያጠናክር በመሆኑ ባህላዊ እሴቶቹን ጠብቀው እንደሚያከብሩት በአሶሳ ከተማ የሚገኙ የኦሮሞ ብሔረሰብ ተወላጆች ገለጹ። በበዓሉ በቤንሻንጉል ጉሙዝ ክልል አሶሳ ከተማ በተለያዩ ዝግጅቶች ተከብረዋል። ጀማል አህመድ ጭማሪ አለው። ጉደዳ ህንረቲና ገራ ወለዳ ሶግደታ ወልትሚያ የአንድነትና የወንድማማችነት መገለጫ የሆነው የኢሬቻ በዓል በቤንሻንጉል ጉሙዝ ክልል አሶሳ ከተማ በተለያዩ ዝግጅቶች በመከበር ላይ ይገኛል። አሁን በምንገኝበት በመልካ ኢሬቻ አሶሳ በዓሉ ባህላዊ እሴቶቹን በጠበቀ መልኩ በመከበር ላይ ይገኛል። የኢሬቻ በዓል ወንድማማችነትን ለማጠናከር የሚያስችል ባህላዊ በዓል እንደሆነ በበዓሉ የተገኙ አባገዳዎች ይገልጻሉ። ሁሉም ተባብሮ በአንድ ላይ የመጣ ነው። አማራ፣ ኦሮሞ፣ ትግሬ የሚል የለም አሶሳ ላይ። አሶሳ የፍቅር ሀገር ናት፣ የሰላም ሀገር ናት። ኢሬቻ በአጠቃላይ የሰላም የወንድማማችነት የፍቅር ስለሆነ አሁንም ፍቅሩን እስጤን አይለየን። ጀባዳ ውልፋዳ ወጋድፎም ሲናገው ጥጥናን ጉደዳ ኦፎላ በጣም ነው በጉጉት የጠበቅኩት። ያው ሁላችንም ነው የአሶሳ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ ነው። ሁላችንም ደስ ብሎናል። ኢሬቻ ማለት የፍቅር የአንድነት የህዝባችን ፍቅር መንገድ። የኢሬቻን በዓል እያከበርን ነው። በጣም ደስ ብሎናል። አሶሳ የፍቅር ሀገር ነው። በዓሉም ደስ ይላል። ሁላችን ዛሬ የለበስነው የኦሮሞ በዓል ነው። በጣም ደስ ይላል። በዚህ ከተማ ላይ ብዙ የብሔር ብሔረሰቦች አሉ። ስለዚህ ኢሬቻ ደግሞ
የሰላም የፍቅር የአንድነት የሚያበረክት ጻጻውም ነው በያስባለው ባሉ በተለይ ፍቅርን አንድነትንና ወንድማማችነትን የሚያጠናክር እንደሆነ ይገለጻል። የኢሬቻ ባል ከትላንትና ጀምሮ በተለይ በሲምፖዚየምና ዛሬ ደግሞ በመልካ ኢሬቻ አሶሳ በተለያዩ ተውፊታዊ ዝግጅቶች ተከብሯል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ። በሶማሌ ክልል የአጀንዳ ማሰባሰብ ምክክር መድረክ ነገ ሰኞ እንደሚጀምር የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደ ማርያም በጅግጅጋ ከተማ መግለጫ ሰጥተዋል። ኮሚሽነሩ በመግለጫቸው የሶማሌ ክልል የአጀንዳ ማሰባሰብ ምክክር መድረክ ከነገ ጥቅምት 4 2017 ዓ.ም ጀምሮ እስከ ጥቅምት 12 እንደሚከናወን ገልጸዋል። ምክክሩ ከሌሎች ክልልና ከተማ አስተዳደሮች በተለየ መልኩ በሁለት ምዕራፍና በሶስት ማዕከላት ይካሄዳል ነው የተባለው። ለዚህ ደግሞ የክልሉ የቆዳ ስፋት እንደ ምክንያትነት ተጠቅሷል። የሶማሌ ክልል የአጀንዳ ማሰባሰብ መድረክ ከሌሎች ክልሎችና ከተማ አስተዳደሮች የምክክር መድረኮች የተወሰነ ልዩነት ይኖረዋል። ይህም የክልሉን ስፋት መሰረት በማድረግ በየወረዳው የተመረጡ የማህበረሰብ ወኪሎች የምክክር መድረክ በሶስት ማዕከላት ከዚህ ቀደም ስናደርግ የነበረው በአንድ ማዕከል ብቻ ነበር። ለምሳሌ አዲስ አበባ ብቻ ነው ያደረግነው። የቤንሻንጉል ዋና ከተማ አሶሳ ላይ ነው ያደረግነው። ጋምቤላ ደግሞ እዛው ጋምቤላ ላይ ያደረግነው። ወራዝዚ ግን ከቆዳው ስፋት የተነሳ በሶስት ሴንተርስ ወይም ማዕከላት ነው የምናደርገው። አንደኛው ጅጅጋ ነው፣ ሁለተኛው ጎዴ ነው፣ ሶስተኛው ደግሞ ዶሎ አዶ ከተማዎች ነው የሚካሄደው። ምክክሩ በክልሉ በሚገኙ ከ104 ወረዳዎችና ከተማ አስተዳደሮች የተመረጡ ከ2000 የማህበረሰብ ተወካዮችና ከ1000 በላይ ባለድርሻ አካላት በድምሩ ከ3000 በላይ ተወካዮች እንደሚሳተፉበት ኮሚሽነር መላኩ ተናግረዋል። በክልሉ ከዚህ ቀደም የተመረጣችሁ የተለያዩ የህብረተሰብ ክፍሎች ተወካዮችና የባለድርሻ አካላት ተወካዮች በክልሉ የሚደረገውን የአጀንዳ ማሰባሰብ የምክክር ምዕራፍ ክልላዊና ሀገራዊ ፋይዳውን በመረዳት በቂ ዝግጅት እንድታደርጉና በሂደቱም የነቃ ተሳትፎ እንዲኖራችሁ ኮሚሽኑ ጥሪውን ያቀርባል። በዚህ አጋጣሚ ኮሚሽኑ ለሂደቱ ስኬት በተለያየ መልክ አስተዋጽኦ ላደረጉለት ሁሉ ከወዲሁ ከፍ ያለ ምስጋናው ያቀርባል። ባልደረባችን ሰለሞን አበጋዝ እንደዘገበው ማህበረሰቡን የወከሉ ተሳታፊዎች በጅግጅጋ በጎዴና ዶሎ አዶ ማዕከላት ተከፋፍለው ከመከሩ በኋላ በሀገራዊ ምክክር ጉባኤ ላይ ተሳታፊ የሚሆኑ የክልሉን ወኪሎች እንደሚመርጡና አጀንዳቸውንም ለኮሚሽኑ እንደሚያስረክቡም ተገልጸዋል። በስምጥ ሸለቆና አካባቢው የመሬት ንዝረትና መንቀጥቀጥ የተለመደ ክስተት ነው ሲሉ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ዳይሬክተር ዶክተር ኤልያስ ሌዊ ተናገሩ። በስምጥ ሸለቆና አካባቢው ተከታታይ የመሬት መንቀጥቀጥ ሲከሰት ቆይቷል። ተመራማሪው አዳዲስ ፍላዮችን በዚህ ምክንያት እየተፈጠሩ መሆናቸውና ወደፊትም ሊፈጠሩ እንደሚችሉ መረዳት ይገባል ብለዋል። ተመስገን ሽፈራው አነጋግሯቸዋል። ከራሳቸው እንደበት እንከታተል። ጤና ይስጥልኝ። ስሜ ኤልያስ ሌዊ ይባላል። የመጣሁት ከአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ነው። ሰሞኑን እንግዲህ በአዲስ አበባ የተከሰተ የርዕደ መሬት ነበረ። ብዙ ሰዎች ይህንን ሰምተው ከቤታቸው ወጥተው ነበረ። በወቅቱ መግለጫዎች ሰጥተናል ከየት አካባቢ እንደተነሳ። ዛሬ ደግሞ የተገኘ ነው ተጨማሪ መረጃዎችን፣ መንስኤዎቹ ምን ነበሩ፣ ምንስ ነገር ነው የተከሰተው የሚለውን ተጨማሪ መረጃ ለመስጠት ነው። እዚህ ጋር እንደምትመለከቱት ይሄ ተራራ የፈንታሌ ተራራ ብለን ያልነው ተራራ ነው። የፈንታሌ ተራራ ዙሪያ ደግሞ እዚህ ጋር መተሃራ ከተማ ከፈንታሌ በፊት አለ። ይሄ ፈንታሌ ተራራ የሚገኘው የበሰቃ ሐይቅ ብለን ይሄ እያደገ ያለው ሐይቅ በስተሰሜን በኩል ነው። እዚህ ጋር ሳቡሬ የሚባል መንደር አለ እና የርዕደ መሬት መነሻው ዋናው ይሄ አካባቢ ነው። ለምንድን ነው የሚነሳው የሚለውን ከዚህ በፊትም እንዳስቀመጥ ነው ሶስት ስምጥ ሸለቆዎች እዚህ በኢትዮጵያ አካባቢ ላይ በሂደት ላይ ያሉ ናቸው። አንደኛው የቀይ ባህር ስምጥ ሸለቆ ብለን፣ ሁለተኛው ደግሞ የዚህ የኤደን ባህረ ሰላጤ ውስጥ የሚያልፈው ስምጥ ሸለቆ ሲሆን፣ ይሄ ደግሞ የምስራቅ አፍሪካ ስምጥ ሸለቆ ነው። ፈንታሌ የሚገኘው እዚህ አካባቢ ነው እና ከአንድ ቀን በፊት ጀምሮ ወይም ላለፉት
17-18 ቀናቶች የኛ መረጃ ማሰባሰቢያ ማዕከሎች መሬት መንቀጥቀጥ ሲመዘግቡ ነበር። ይሄ ለምሳሌ መስከረም 25 ቀን ዋናው ክስተት ከመከሰቱ በፊት ቀኑን በሙሉ ስንመዘግባቸው የነበሩ ርደ መሬቶች ናቸው። እዚህ ጋር መተዋቸው እነዚህ ትንንሾቹ ከዛ አካባቢ የሚመጡ ርደ መሬቶች እንደነበሩ መለስተኛ ርደ መሬቶች ያሳያል። ከዛ በኋላ የሆነው ምንድነው? እዚህ ጋር የምንመለከተው ከሳተላይት ላይ የወረደ መረጃ ነው። ከሳተላይት ላይ የወረደው መረጃ እንደሚያሳየን መሬት እዚህ ሳቡሬ በሚባለው መንደርና ፈንታሌ በሚባለው ተራራ ማዕከል ላይ የአበጠች እንደነበረና እየተፈላቀቀች እንደነበረ ምልክት ያሳያል። እነዚህ ያንዳንዱን መታዮቹ የቀለም ልዩነቶችን አካተን ባደረግነው ጥናት መሬት ውስጥ 15 ኪሎ ሜትር ርዝመት ያለው ቅልጣለት መሬት ውስጥ መጥቶ ከስር በኩል መሬቱን ለመክፈት ሙከራ ያደረገ ነበር። ወደ መሬት ላይ አልመጣም። ግን እንግዲህ መሬት ደረቅ በመሆኗ ይህ ነገር ሲመጣ የመሰነጣጥቅ እና ድንጋዮቹ ደግሞ ሲሰበሩ የመሬት መንቀጥቀጥን ወይም ርደ መሬትን ያስከትላል ማለት ነው። ስለዚህ ይሄ ነገር የተከሰተው በዚህ በሳቡሬ መንደርና በፈንታሌ መሐከል 15 ኪሎ ሜትር ርዝመት ያለው ነው። ሳተላይቶቹ የዛን ቀን እንደተከታተሉት ይሄ በጠዋት ላይ የተወሰደ ከሳተላይት ላይ ክስተቱ ከመከሰቱ በፊት ጠዋት ላይ የተወሰደ መረጃ ነው። ኦልሬዲ መሬት በጣም ተወጥራ ነበር ማለት ነው፣ የዛን ቀን ለታዚ አካባቢ ላይ ባለው ማለት ነው። ከዛ በኋላ ማታ ከዛ በፊትም እንግዲህ ይሄ ክስተት ከመሆኑ በፊት እዚህ ጋር እንደምትመለከቷቸው ትንንሽ መሬት መንቀጥቀጦችን የኛ የመረጃ ማጠናከሪያ ማዕከል ሲመዘግብ ውሏል። ነገር ግን ይሄ የምታዩት ሰማያዊው ትልቁ የዛን ቀለታ አዲስ አበባ የተሰማን የመሬት መንቀጥቀጥ ሲከሰት መረጃ ማዕከላችን የመዘገበው የመሬት መንቀጥቀጥ ነው ማለት ነው። ስለዚህ ምንድነው የሆነው? እዚህ ጋር ይሄ ቅልጣለት መሬት ላይ ያልመጣው ቅልጣለት ማለት ነው፣ መሬት ውስጥ ገብቶ 15 ኪሎ ሜትር በሰነጠቀ ጊዜ መሬትን የተከሰተው መሬት መንቀጥቀጥ አሁን በትክክል አጣርተናል 130 ኪሎ ሜትር ርቀት ላይ የምትገኘውን አዲስ አበባና በዛ መሐከል ያሉትን ከተሞችን መንደሮችንም እያንቀጠቀጠ እዚህ ያለው የመሬት መንቀጥቀጥን ወይም ርደ መሬትን ሊሰማን ችለናል ማለት ነው። ሌላው ነገር እንግዲህ ይሄ ነገር የመጀመሪያ ጊዜ ነው ወይ? ብዙ ነገሮች በልዩ ልዩ ሚዲያዎች ላይ ይከሰታሉ ያሉት ይወራሉ ያሉት ነገር ግን ይሄ ሂደት ውስጥ ነው። በብዙ ሚሊዮን አመታቶች ወደ ኋላ ሄደንም ብንመለከት በቅርብ ጊዜ ብንመለከትም ይህ የስምጥ ሸለቆ አፈጣጠር ሂደት አንዱ ክስተት ነው ማለት ነው። ዛሬ የሆነው እንጂ አዲስ ነገር አይደለም። ለምሳሌ በ1998 ዓመተ ምህረት እዚህ በስተሰሜን አፋር ክልል ውስጥ በኩል ደባሁ ዳኡሬ በሚባል ቦታ እንደምትመለከቱት እዚህ ጋር መሬት ከአንድ ደቂቃ ወደ ሌላ ደቂቃ ተሰንጥቃ ነበር፣ ተከፍታ ነበር። ማለትም የዚህን ያህል ጥልቀት ያለው ወደ 100 ሜትር ገደማ ስፋት ያለው 1 ኪሎ ሜትር ርዝመት ያለው መሬት ስንጥቅ ታይቶ ነበር ማለት ነው። ይሄ ከአንድ ጊዜ ወደ ሌላ ጊዜ የሆነ ነው። ነገር ግን ያንን ስንከታተለው አሁንም እንደገና ከሳተላይት መረጃ ላይ ኋላ እንዳገኘ ነው 60 ኪሎ ሜትር ገደማ ቅልጣለት መጥቶ መሬቱን እየሰነጠቀ ወደ መሬት አልወጣም እንጂ መሬቱን ከፍቶት ቆሞ ነበር ማለት ነው። ስለዚህ ለማስረዳት የምሞክረው ከዚህ ጋር መኖር አለብን። እየኖርን ያለነው ስምጥ ሸለቆ አፈጣጠር ካለበት አካባቢ ውስጥ ነው ያለነው። በተለይ እዚህ ስምጥ ሸለቆ አካባቢ የምንኖር ሰዎች በሙሉ ይሄ ክስተት የሚከታተል መሆኑን ለማስረዳት ነው። ከዚህ በተጨማሪ የአዳዲስ ፍሉሃዎች መጥተዋል ተብሏል። እርግጥ ነው ሊመጡ ይችላሉ። የሚመጡበት ምክንያት ደግሞ ለምንድን ነው? እንደነገርናችሁ እዚህ አካባቢ ላይ መሬት ውስጥ ቅልጣለት ሊኖር ይችላል። ቅልጣለት ያለበት ቦታ በሙሉ እኛ ጋር ብቻ አይደለም፣ የትኛውም ዓለም ላይ ማለት ነው፣ ቅልጣለት ያለበት ቦታ ላይ በሙሉ ውሃ ወደ መሬት ይሰርጋል። የሞቀ ድንጋይ ሲያገኝ ቅልንትን ያ ፈልቶ በስንጥቆች የመሬት ስንጥቆች ውስጥ ወደ ይመጣል ማለት ነው። እዚህ ጋር የምንመለከተው ለምሳሌ እዚሁ አካባቢ ላይ እዚሁ ፈንታሌ አካባቢ ላይ ያለ አንድ ቀደም ሲል የነበረ ሙቅ ውሃ ፍል ውሃ ነው ማለት ነው። ይሄ ፍል ውሃ ለረጅም ዘመን ያስቆጠረ ነው፣ አዲስ አይደለም ማለት ነው። የዚህ አይነት ፍል ውሃዎች እዛ አካባቢ ላይ ይታያሉ። አዲስም መጥቶ ከሆነ
የዚሁ የስምጥ ሸለቆ አፈጣጠር ሂደት አንዱ አካል ነው ማለት ነው። አመሰግናለሁ። ወደ ውጭ ዜና እናመራለን። የአሜሪካ ፕሬዚዳንት ጆ ባይደን በሊባኖስ የሚገኙ የተባበሩት መንግስታት ሰላም አስከባሪዎች ላይ በ48 ሰዓታት ውስጥ የደረሱ ሁለት ክስተቶችን ከሰሙ በኋላ እስራኤል በሊባኖስ ከሄዝቦላ ጋር ባላት ግጭት ወደ ሰላም አስከባሪዎች መተኮስ እንድታቆም ጠየቁ። አርብ ዕለት የእስራኤል መከላከያ ኃይል በሊባኖስ የሚገኙ ሁለት የስሪላንካ ዜግነት ያላቸው የተባበሩት መንግስታት ወታደሮች ጉዳት ከደረሰባቸው በኋላ ወታደሮቹ ኃላፊነቱን እንደሚወስዱ ገልጾ ነበረ። በሊባኖስ ናቆራ አካባቢ በሚገኙ የተባበሩት መንግስታት የጦር ካምፕ አካባቢ የሚንቀሳቀስ የእስራኤል ሰራዊት ስጋት የሚሆን ነገር በመለየታቸው ተኩስ መክፈታቸውን የእስራኤል ጦር አስታውቋል። አክሎም ክስተቱ በከፍተኛ ደረጃ ምርመራ እንደሚደረግበት ቃል ገብቷል። ሐሙስ ዕለት የተባበሩት መንግስታት ሰላም አስከባሪ ጦር አባላት የሆኑ ሁለት ኢንዶኔዥያን የእስራኤል ታንክ በተተኮሰባቸው ጥይት ከቅኝት ማማቸው ላይ ወድቀው ተጎድተው ነበረ። የፈረንሳይ፣ ጣሊያንና ስፔን መሪዎች በጋራ ባወጡት መግለጫ የእስራኤል ድርጊት በፍጥነት ሊቆም የሚገባው ምንም ማስተባበያ ሊሰጥበት የማይችል ሲሉ ኮንነውታል። የስሪላንካ ውጭ ጉዳይ ሚኒስትር በኩሉ ሁለት ዜጎቹን ያቆሰለበትን የእስራኤል ጦር ጥቃትን በጥብቅ አውግዞታል። የተባበሩት መንግስታት ሰላም አስከባሪ ዋና ኃላፊ በደቡባዊ ሊባኖስ በሚገኙ የሰላም አስከባሪዎች ይዞታዎች ላይ በቀጥታ ጥቃት መከፈቱን እንደሚያምን ገልጾ በድርጊቱ ማን ኃላፊነቱን መውሰድ እንዳለበት ግን ከመግለጽ ተቆጥበዋል። ከኢትዮጵያ ቴሌቪዥን የሰዓቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። በሰላም ደሩ።